የውጭ ጉዳይ ሚኒስቴር በሳምንቱ በተከናወኑ ሁለትዮሽና ባለብዙ ወገን ዲፕሎማሲያዊ ግንኙነቶች ዙሪያ ለመገናኛ ብዙሃን ሳምንታዊ መግለጫ ሰጥቷል። የሚኒስቴሩ ቃል አቀባይ አምባሳደር መለስ ዓለም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ባደረጉት ቆይታ ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ፍሬያማ ውይይት ማድረጋቸውን አንስተዋል። ከሶቪየት ህብረት ጀምሮ ሲንከባለል የነበረ የ162 ሚሊዮን ዶላር ብድር ወደ ልማት እንዲዞር ከስምምነት ተደርሷል ሲሉም ስምምነቱን አብራርተዋል። በሩሲያ በኩል ብድሩን የኢትዮጵያ መንግስት በመረጣቸው ዘርፎች ለልማት እንዲውል ፈቃደኝነቱ እንዳለ የውጭ ጉዳይ ሚኒስትሩ አረጋግጧል። ዴት ፎር ዴቨሎፕመንት የሚባል ነው። በዚህ ፓኬጅ መሰረት የኢትዮጵያ መንግስት በመረጣቸው ፕሮጀክቶች ላይ የሩሲያ ኩባንያዎች በስራ ላይ ተሰማርተው የተለያዩ ፕሮጀክቶች እንዲከናወኑ ከመግባባት ተደርሷል። ይሄ ትልቅ ውጤት ነው። ወደ 162 ሚሊዮን የአሜሪካን ዶላር ያወጣል። ለአብነት ሊጠቀሱ ከሚችሉ ስራዎች አንደኛው የመልካዋካና የኃይል ማመንጫን ማዘመን ነው። ለዚህ ስራ ከሚውለው ገንዘብ አንደኛው ይሄ ነው። ሁለተኛው የባልቻ ሆስፒታልን የቴክኒክ አቅም ማጠናከር ነው። ይሄ ሆስፒታል ረጅም ጊዜ አስቆጠረ። የኢትዮጵያና ሩሲያ መልካም ግንኙነት ማሳያ አርማ ተደርጎ የሚወሰድ ነው። የኢትዮጵያና ሩሲያ ግንኙነት ዘመናዊ ሽሬና በመንግስታት መቀያየር የማይለዋወጥ ወዳጅነት ነው ያሉት አምባሳደር መለስ ዓለም በቀጣይም ትብብራቸውን ይበልጥ ለማጠናከር ተስማምተዋል ብለዋል። በፖለቲካ በኩል ያለው በጣም ጠንካራ የሚባል ወዳጅነትና ግንኙነት በሌሎች መስኮችም እንዲዳብር መስራት ያስፈልጋል የሚል ሀሳብ ተነስቷል። በኢኮኖሚ፣ በንግድ፣ በኢንቨስትመንት፣ በኢነርጂ እና በሌሎችም መስኮች፣ በባህል፣ በትምህርት፣ በዚህ በእነዚህና ሌሎች መስኮች ያለው ግንኙነት የበለጠ እንዲጠናከር ሀሳብ የሰጡበት ነው። በሌላ በኩል የውጭ ሀገር ዜጎች ህጋዊነት ምዝገባ ከተጀመረ በኋላ 60 ሺህ የሚሆኑ የውጭ ሀገር ዜጎች መመዝገባቸውን ገልጸዋል። ምዝገባውን የሚደረገው ህጋዊነትን ለማረጋገጥና ማግኘት የሚገባቸውን ጥቅም እንዲያገኙ ለማስቻል ነው ተብሏል። ምዝገባው የተከናወነው በአዲስ አበባና በአዲስ አበባ ዙሪያ ኦሮሚያ ልዩ ዞኖች መሆኑን ተጠቁሟል። በውጭ ሀገር ዜጎች ምዝገባ ውስጥ መታወቅ የሚገባው ጉዳይ ይህ ተግባር የተጀመረው ህጋዊነትን ለማስፈን ነው። ህጋዊ አሰራርን ለማስፈን ነው። የኢሚግሬሽን ስራችንን ለማስተዳደር እንዲቻል እንጂ የሌሎች ሀገሮችን ዜጎች ለማሳደድ ወይም ሌላ ተግባር አለን። የምዝገባው ዓላማ ይሄ ነው። ምዝገባው የሚከናወነው ለዚሁ ተግባር ተብለው በተቋቋሙ 121 ቅርንጫፍ ጣቢያዎች ሲሆን ያልታደሰ ቪዛና ባለፈበት መኖሪያ ፈቃድ የሚኖሩ የውጭ ሀገር ዜጎች ወደ ህጋዊነት ለማምጣት ያስችላል የተባለው። ኢትዮጵያ ውስጥ ከገቡ በኋላ የመኖሪያ ፈቃድ ሊያወጡ ይችላሉ። የመኖሪያ ፈቃድ ጊዜው ሲያልፍበት ማደስ አለባቸው። እንደዚህ ያላደረጉ ሰዎች መጥተው መመዝገብ እና ወደ መደበኛና ህጋዊ መስመር እንዲገቡ ማድረግ ያስፈልጋል። ምንም አይነት የመኖሪያ ፈቃድም ቪዛም የሌላቸው ሰዎች አሉ። መመዝገብ አለባቸው። ቅድም እንዳልኩት በመዘግየቱ ካልሆነ በስተቀር ተገቢ እርምጃ ነው። የከተማ ስደተኞች ሆነው የስደተኝነት መታወቂያ ያላቸውና የስደተኞች የስደተኝነት ጥያቄ አቅርበው በሂደት ላይ ያሉ ሰዎችን ያካትታል።